ከመረጃዎቹ ጋር መሳፍንት ሸቴም የሐሰተኛ የብርኖት ይዞ የተገኘው ተጠርጣሪ በእስራት ተቀጣ። ተከሳሽ ፋንታውን እሱ ያውቃል በባህር ዳር ከተማ በግሻ ባይ ክፍለ ከተማ ቀበሌ 12 በሐሰተኛ አዲስ 200 ብርኖት ግብይት ሲፈጽም እጅ ከፍንጅ ተይዟል። የባህር ዳር ከተማ ሁለተኛውና ፖሊስ ጣቢያ በተጠርጣሪው ላይ ያጣራውን የምርመራ መዝገብ የተመለከተው የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ጥቅምት 3 2013 ዓ.ም በዋለው ችሎት ተከሳሽ ፋንታውን እሱ ያውቃል በአንድ ወር ከ7 ቀን እስራት እንዲቀጣ ወስኖበታል። የሐሰተኛ የገንዘብ ኖት በከፍተኛ ሁኔታ እየተሰራጨ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግም ፖሊስ አሳስቧል። በተመሳሳይ በዚሁ በባህር ዳር ከተማ ሁለተኛ ፖሊስ ጣቢያም በግሻ ባይ ክፍለ ከተማ ጨለማን ተገን በማድረግ ሞባይል የነጠቀው ተከሳሽ ወርቀነ በለጠም በአካባቢው በስራ ላይ በነበሩ ፖሊሶች እጅ ከፍንጅ ተይዞ በባህር ዳርና ከፍተኛ ፍርድ ቤት ተቀርቦም በአንድ አመት ከ8 ወር እስራት ተቀጥቷል። መረጃው የሁለተኛውና ፖሊስ ጣቢያ ሚዲያና ኮሙኒኬሽን ክፍል ነው። የፖሊስ አገልግሎት አሰጣጥን ለማሻሻል ያግዛል የተባለውን የገለልተኛ ማካሪ ቡድን ለማቋቋም እየሰራ መሆኑን የደወሎ ዞን ፖሊስ መምሪያ አስታወቀም። በፖሊስ አገልግሎት አሰጣጥ ላይ የሚታዩ ክፍተቶችን ያስተካክላል የተባለ ገለልተኛ ማካሪ ቡድን በክልሉ ሁሉ ማካቢዎች ለማቋቋም እየተሰራ ይገኛል። የደወሎ ዞን ፖሊስ መምሪያም የገለልተኛ ማካሪ ቡድንና የማህበረሰብ ደህንነት ቅኝት አደረጃጀቶችን ማቋቋም በሚቻልበት ሁኔታ ለወረዳ ፖሊስ ሚሊሻ ሰላምና ህዝብነት ጉዳይ ጽፈት ቤት ኃላፊዎች ሰሞኑን ስልጠና ሰጥቷል። የወንጀልን መከላከላችን ስራ በበለጠ ከማቅለልም በላይ የህዝብ አመኔታን የሚያተርፍ አሰራር ለመፍጠር የተደረገ ስለሆነ አደረጃጀቱ እውነት ለመናገር እስካሁን ድረስ የበለጠ ቢሰራበት ውጤት ያመጣል ተብሎ የሚታሰብ አደረጃጀት ነው። በተለይ የኮሚቲ ፖሊሲንግ አፈጻጸማችን ህዝብን ያማከለ ስለነበረ ቀጣይነቱን ከማስቀጠል አንጻር መካከል ላይ ብሬክ ያደረገ ቢሆንም አሁን ላይ ያደረጃጀት የበለጠ አጠናክሮ እሱ ሊተካ እንደሚችል ነው የተረዳሁት። ተቋሙ ራሱን ችሎ በተለይ ፖሊስ ነፃ ነውና ከፖለቲካ አደረጃጀት ራሱን ችሎ ተቋሙን እንዲመራ፣ ህዝቡን እንዲያገለግል፣ ችግሮችን እንዲፈታ በራሱ እንዲተማመን የማድረግ ስራ እንሰራለን ብለን እናስባለን። ለዚህ ስራ ብቁናቸው የሚባሉ ገለልተኛ የሆኑ አካላትን በተገዩ መንገድ የማስመልመል፣ የማደራጀት፣ የማቀድ፣ የማሰልጠን ተገቢ ትኩረት ሰጥተው ወደ ስራው እንዲገቡ የማድረግ ስራ በሰፊው እንደሚጠበቅብን ነው የተገነዘብኩትና ስልጠናውን እርግጠኛ ነኝ ወደታች አውርደን ልንሰራው ልንተገብረው እንደምንችል ተብረሰው ጋርም የጋራ መቀራረብ ሊፈጥርልን እንደምንችል ነው እኔ የገመትኩት። የደወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር ለማ ተስፋይ እንዳሉት አደረጃጀቱ ገለልተኛ ሆኖ የፖሊስ አገልግሎት አሰጣጥን የሚከታተልና የሚያግዝ ሆኖ እንዲቋቋም እንሰራለን ብለዋል። ገለልተኛ የሆነ ኃይል የአካባቢውን ሰላም ሊያስጠብቅ የሚችል፣ ፖሊስንና ህዝቡን ሊያገናኝ የሚችል በመካከል ገለልተኛ ቡድን አማካሪ ቡድን በማህበረሰብ አቀፍ ፖሊስ አገልግሎት ላይ ከፍተኛ ሚና ያለው ኃይል በህዝብ ተሳትፎ እንዲመለመል ይደረጋል። በፈቃደኝነታቸው የሚመለመሉት እነዚህ ሰዎች ደግሞ ተደራጅተው በተገቢው መንገድ በወረዳ በቀበሌ ደረጃ ተደራጅተው ስራ የሚሰሩ ይሆናል። ፓትሮሉ ደግሞ እስከ ብሎክ ድረስ ባለው ደረጃ ቀበሌ ላይ ጎጥ ላይና በከተማ ደግሞ እስከ ብሎክ ድረስ ይዋቀራል። ይሄም በራሱ ይሄኛው ደግሞ የአካባቢውን ህዝብ ለጥበቃ የሚያሳትፍ በመሆኑ ማንኛውም ህብረተሰብ የሚሳተፍበት ይሆናል። ይሄን አምኖበት እንዲሳተፍ ህብረተሰቡን በማሳመን መድረክ እየከፈቱ አደራጅተው ወደ ስራ ለማስገባት እንዲችሉ ነው። ፖሊስ የህግ የበላይነትን ለማረጋገጥ የሚያደርገው ጥረት በውል የሚያሳካበት የወንጀል ምርመራ ተግባር በተለያዩ አዳዲስ አሰራሮች እየተጠናከረ ነው። ለአሰራሮቹ ውጤታማነትና ምቹነት ዘርፉ ተግባሮችን በዚህ ዓመት በአዲስ ቢሮ ጀምሯል። ስዩ በኮነን። ህገወጥ ተግባራትን ለመከላከል ሲቀድም የሚታየው ፖሊስ በተለያዩ ምክንያቶች አንዳንዴ በህገወጦች ተቀድሞ ቢገኝ እንኳን ለዚህ የሚሆን መላ ያጣም። ከወንጀል መከላከል ወደ ወንጀል ምርመራ የሚሻገር ዘዴ ባለቤት የሆነው ፖሊስ ህገወጦችን አደብ ያስገዛበትን የወንጀል ምርመራ ስራ በተጨማሪ ውጤታማነት ለመተግበር አዳዲስ አሰራሮችን እየተገበረ ይገኛል። የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊ ምክትል ኮሚሽነር ጥበቡ ኃይሉ ይህንኑ ሀቅ በማረጋገጥ እንደነገሩን ኮሚሽኑ የጀመረውን ተቋማዊ ለውጥ ተከትሎ የተፋጠነ አገልግሎት ለመስጠት የሚያስችል ጥናት አድርገን በአዲሱ ዓመት ወደ ስራ ገብተናል ብለዋል።
ባለፉት 3 4 አመታት አገልግሎቱ ላይ ምን ችግሮች አሉ የሚል ጥናት ተከናውኗል። እናም ከተገኙት ግኝቶች አንዱ እስከታች ድረስ አገልግሎቱ ወደ ተሻለ ደረጃ ለማድረስ የመዋቅራዊ አደረጃጀት ለውጥ ማድረግ ነበረብን። በዚያ መሰረት እንደ ኮሚሽን አንዱ የስትራክቸራል ወይ መዋቅራዊ ለውጥ ከተደረገባቸው ዘርፎች አንዱ የአገልግሎት ዘርፍ ምርመራ ነው። በዚህ መሰረት የወንጀል ምርመራ ዘርፍ በሁለት ምክትል ዘርፎች እና በአንድ የቴክኒክ ምርመራ ምንለው ኢንፎረንሲክ ምርመራ መምሪያ ተደራጅቷል። እነዚህ አደረጃጀት ሲሰራ እንደምናውቀው አንዱ በጥናት ለይተን ያካገኘነው ግኝት የሚነሳ ነው። ፌደራል ፖሊስ ኮሚሽን በዚህ ክልል ውስጥ ራሱን ችሎ ከፍቶ ይሰራቸው የነበሩ የሥራ ነገር ስልጣኑ የፌደራል የሆነ ወንጀሎችም በዚህ በውክልና በክልሉ እንዲከናወኑ ካለፈው አመት ጀምሮ ተወስኖ ወደዚህ እንዲመጣ ተደርጓል። ይሄ የታክስ ወንጀሎች ምርመራን የሚጨምራል። በፌደራል ተቋማት የሚፈጸሙ ወንጀሎች እንዳሉ ሆነው የታክስ ወንጀሎች ምርመራን የሚጨምር ነው። የነዚህ ስራዎች በሙሉ ወደዚህ ተቋም ሲመጣ የመዋቅራዊ የነበረው መዋቅራዊ አደረጃጀት ሲሸከሙ አይችልም፣ መለወጥ አለበት። ከለውጥ ስራ በኋላ በአዲስ መልክ በተጀመሩት አሰራሮች ምክንያትም በሁለት ዘርፍና በተለያዩ መምሪያዎች የተዋቀረው የወንጀል ምርመራ ክፍሉ ከነባር ተግባሮቹ በተጨማሪም የሙስና ወንጀሎችን የመመርመር ስራን አካቷል። ሙስና ወንጀሎች ምርመራ ወደዚህ ተቋም በአዋጅ የምርመራ አንድ ማዕከል መከናወን አለበት የሚል ውሳኔ ሲወሰን ወደ ፖሊስ ከጸረ ሙስና ኮሚሽን ወደ ፖሊስ ኮሚሽን ምርመራው እንዲመጣ ተደርጓል። ይህም አንዱ ለመዋቅራዊ ለውጥ ምክንያት ነው። በፌደራል ፖሊስ ይተገበር የነበረውን የቃጠሎ ምርመራ በራስ አቅም መጀመር መቻሉን የገለጹት ምክትል ኮሚሽነር ጥበቡ ሌሎች ሳይንሳዊ የወንጀል ምርመራ ዘዴዎችም የክዋኔዎቹ አካል መሆናቸውን ተናግረዋል። ሁለቱ ምርመራዎች የቆዩ ናቸው። የሰነድ ላብራቶሪ በፎረንሲክ ውስጥ መምሪያ ውስጥ አንድ አገልግሎት ነው። ይሄ ድሮ በፌደራል ደረጃ ይደረግ የነበረው ምርመራ አሁን ጊዜ እንዳይጨርስ ተደርጎ እዚህ ላይ እንዲያልቅ የተደረገ ያለ ነው። ሁለተኛው የአሻራ ነው። ይህም ሰርቪስ እዚሁ ላይ ይሰጣል። ሶስተኛው በዚህ ባለፈው አመት በተለይም በዚህ አመት አጠናክረን እየቀጠን ነው ያለ ነው። ከ2012 ጀምሮ ከፌደራል ራሳችን ለመቻል የሞከር ነው የቃጠሎ ምርመራ ነው። የቃጠሎ ምርመራ ላብራቶሪም እዚሁ አለ ማለት ነው። ድሮ ይሄ እስከ አምና ግማሽ ድረስ በፌደራል ደረጃ የነበረ ነው። ምናልባትም በዚህ አመት ደግሞ ሁለት እንትኖችን ላብራቶሪዎችን አክቲቭ እናደርጋለን ብለን እናስባለን። በተለይ የጦር መሳሪያ ላብራቶሪም እዚሁ ስላለ ባለሙያ ስልጠና ነው የቀረ፣ እሱ አሰልጥነን ተግባራዊ እናደርጋለን ብለን ነው የምናስበው። የባዮኬሚካልም በተወሰነ ደረጃ እንጀምራለን። በአዲሱ አደረጃጀት ምክንያት ያደገውን የሰው ኃይልና የህብረተሰቡን የመገልገል ፍላጎት ለማሳካት የዘርፉ ስራዎች የሚከወኑበት አዲስ ቢሮ በማስፈለጉ ቢሮ ተከራይቶ አገልግሎቱን ጀምሯል። ይህም ለህዝብ እርካታ ሲባል የተደረገ ነው ብለዋል ምክትል ኮሚሽነሩ። ቢሮም ማደራጀት ያስፈለገው ይሄ የስትራክቸራል ለውጥ ሲደረግ የሰው ኃይል አደረጃጀቱን በዚያው መጠን ልዩ ልዩ ባለሙያዎች ወደዚህ ዲፓርትመንት ተመድበዋል። ስለዚህ በታክቲክና በሙስና ወንጀሎች ምርመራ ዘርፍ ባለሙያዎች መሪ መኮንኖች ተመድበው ባለሙያዎችም ተመድበው በማከናወን ላይ ናቸው ያሉት። እንግዲህ የክልሉ መንግስት ይህን ከማደራጀት ጎን ለጎን ይሄ በነበረን ቢሮ በአንድ ቢሮ ተጠቃሎ ይህንን አደረጃጀት መሸከምና የአገልግሎቱን መስጠት አልተቻለም። ከፍተኛ ስታፍ የሚያስተዳድር በመሆኑ ይህን ህንፃ እንድንከራይ መንግስት በጀት መድቦ ተከራይተን ወደዚህ ህንፃ ገብተናል። የፎረንሲክ ምርመራ ስራዎች በክልሉ ፖሊስ ኮሚሽን ቢሮ እየቀጠሉ መሆኑንም ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊው ተናግረዋል። አዲሱ የኪራይ ቢሮም በባህር ዳር ከተማ ቀበሌ 16 ነው ተብሎ በሚጠራው አካባቢ የሚገኝ መሆኑን በማወቅ በዘርፉ የሚሰጠውን የወንጀል ምርመራ አገልግሎት ማግኘት የሚቻል መሆኑም ተገልጿል።
የህዝብ አገልጋይነትና ታማኝነትን በማረጋገጥ የክልሉን ሰላምና ደህንነት ለመጠበቅ እንደሚሰራ የአማራ ክልል ሚኒሻ ጽፈት ቤት አስታወቀም። ጽፈት ቤቱ የ10 ዓመት መሪ ቅዱን ከሰሞኑም ይፋ አድርጓል። ተጨማሪ አለ። የአማራ ክልል የሰላም የልማትና የማህበራዊ መስተጋብሮች ያለምንም ችግር እንዲከወኑ ግንባር ቀደም ተሳታፊ የሆነው የክልሉ ሚሊሻ መዋቅር ለአካባቢው ሰላም መጠበቅ ሚናው ከፍተኛ ነው። ከክልል እስከ ጎጥ የተዘረጋውን የሚሊሻ መዋቅር አደረጃጀት ማጠናከር ለክልሉ ሁለንተናዊ እንቅስቃሴ አቅም እንዲሆን የ10 ዓመት መሪ ቅድ ተዘጋጅቷል። ህዝብ አገልጋይ እና ታማኝነት ያለው ሚሊሻ መፍጠር፣ በዚህ ደግሞ የረካ ማህበረሰብ መፍጠር ይጠይቀናል። እርካታው የሚገለጸው የተሻለ ልማት ተፈጥሮ በክልላችን ማየት ነው። ስፔሻሊ ደግሞ የኢንቨስትመንት የግብርና ምርቶች እሴት እየጨመሩ የኢንቨስትመንት ደረጃው አድጎ የኢንዱስትሪ ሰላም ተረጋግጦ ማየት ነው የሚጠበቀውና ይህን ታሳቢ አድርገን ነው እየሰራን ያለ ነው። የአካባቢን ሰላምና ደህንነት በማረጋገጥ ለአካባቢው ህብረተሰብ ጸጥታን በማስከበር ስራ ላይ ስራዎችን እያከናወነ ያለው። ከዚህ በተጨማሪም በጤና ስራዎች ላይ፣ በትምህርት ስራዎች ላይ፣ በግብርና ስራዎች ላይ እንደ ቅመም ሆኖ በመግባት ተግባራትን እያከናወነ ያለው። ባለንበት ሁኔታ የተሻለ እቅድ ታቅዷል። ይሄ እቅድ ደግሞ መሬት እንዲነካ ፈጻሚን ማዘጋጀት ያስፈልጋል። አሁን እዚህ እየሰጠ ነው ያለ ዞን ያለ ማናጅመንት ዞን ያለ ኃላፊዎችን እና የክልሉን ባለሙያዎችና ማናጅመንት አካላት ነው እየሰጠን ያለ ነው። ይሄ ወርዶ ወደ ታች መሬት የሚነካበትን መንገድ እና ፈጻሚን አዘጋጅተን ወደ ተግባር የሚገባበትን እያደረግን ያለ ነው። በቢሮ ኃላፊው ደረጃ የክልሉ ሚኒሻ ጽፈት ቤት ኃላፊ አቶ መኳንንት መልካሙ እንዳረጋገጡት የክልሉን ሰላም በአስተማማኝ በመጠበቅ ልማትን ማረጋገጥ የእቅዱ ዋነኛ መዳረሻ እንዲሆን እንደሚሰሩ ተናግረዋል። አጠቃላይ ስለ ሚሊሻ ተልኮችና ተግባሮች፣ አላማዎች፣ ግቦች ዝርዝር አፈጻጸም መግባባት ነው። የአስር ዓመቱ እቅዳችን ምን ላይ እንደርሳለን የሚለው ማመላከትና ይህንን ለማረጋገጥ የመጀመሪያው ስራችን ሰላም ማረጋገጥ የመጀመሪያው። በሰላም ዙሪያ ሁሉም በተደራጀ መንገድ ምን መስራት እንዳለበት የተቀመጠ አቅጣጫ አለ። ሰላማችን መጀመሪያ እውን እናድርግ። ከመንደር ከጎጥ እስከ ወረዳ፣ ዞን፣ ክልል ሰላማዊ ሁኔታ መፈጠር አለበት። አንድ አስተማማኝ ሰላም መፍጠር አለብን ነው። ሁለተኛ ይሄ የተደራጀ ቡድን በልማት ራሱን መለወጥ አለበት። መረባረብ ለሌላውም ህዝብ ሞዴል መሆን አለበት። በነገራችን ላይ ሚሊሻችን በኢኮኖሚ የተሻለ ነው። በተለይ የመንግስት የልማት ስትራቴጂዎችን ተቀብሎ ተግባራዊ በማድረግ በኩል ግንባር ቀደሙ ሚሊሻችን። ስለዚህ ሚሊሻችን እየተለወጠ ስለሆነ የበለጠ ደግሞ ለመለወጥ እንዲሰራ ማበረታታት ነው። በልማት በኩል ራሱን ለውጦ ሌሎችንም እንዲለውጥ ነው። ተመልካቾቻችን፣ ለቱ ያዘጋጀናቸው የፖሊስ መረጃዎች የተከታተላችኋቸው ይመስል ነበር። ቀሪ የፖሊስ ፕሮግራሞች ይቀጥላሉ። መልካም ጊዜ።